የወልቂጤ ዩኒቨርሲቲ ከመማር ማስተማር ስራው በተጨማሪ ለአካባቢው ማህበረሰብ በርካታ አገልግሎቶችን እየሰጠ ይገኛል። ከዚህ ውስጥ አንዱ ደግሞ የጤና አገልግሎትን ለህብረተሰቡ ተደራሽ ማድረግ ነው። ይህ የወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ሲሆን ለአካባቢው ማህበረሰብ በጤናው ዘርፍ ከፍተኛ አስተዋጽኦ ያበረከተ ይገኛል። ያው እኔ ባየሁት ያክል ደውለው ለሚጠይቁኝ ቤተሰቦች ሁሉ ምነግረው እንደዚህ አይነት ነገር አገራችን ውስጥ መኖር በጣም ከልክ በላይ ደስተኛ ነኝ። በጣም ደስ ብሎኛል። በጣም ነጻነት አለ። ውሃ እንደፈለግን እናገኛለን። ሽንት ቤት እንደፈለግን እናገኛለን። ንጽህና መጥተው ጠባቂዎች በየጊዜው መጥተው ያጸዳሉ። በጣም የዚህ አካባቢ ህዝቡ ገንዘቡ አይበዛም። ሰውን ደግሞ ግፊት የለም። በስነ ስርዓት ቁጭ ብለን በስነ ስርዓት እንታከማለን። ሆስፒታሉ ለማህበረሰቡ በርካታ አገልግሎት እየሰጠ ቢገኝም በተለይ ደግሞ በርካታ ችግሮች ደግሞ እየተነሱበት መሆኑን ተገልጋዮች ገልጸውልኛል። የህክምና አገልግሎቱ ከዚህ በፊት በጣም ጥሩ ነበር። እኔ ራሴ ታክሜ ድኜ የወጣሁበት ነው። አሁን ግን በአሁኑ ሰዓት ሳየው ብዙ የተበላሹ ነገሮች እንዳሉ ነው ያየው። የጀመርኩት ሳምንት ነው። ከሳምንት ድረስ እኔ ሆዴን መጀመር አዲስ አበባ እነሱ ናቸው የላኩኝ። ሲያመኝ እዚህ ነው የመጣሁት። ዝም ብሎ ለባጃጅ ነው ብር ማቃጥለው። እስከዚህ ሰዓት ደረስኩ። ትናንት የመጣሁ ሁለት ቀኔ ይኸው መፍትሄ አላገኘሁም። ትናንት ስመጣ ዶክተር የለም፣ ዛሬ ስመጣ የለም። እኔ በምግብና በጉዳት የባሰ እንትን በሽታ አድናለሁ ስል በሽታ ተሸክሜ ቤቴ እገባለሁ። እሺ እንትን ውጤት የሶስት ቀን የት ሀገር ይቆያል? ታካሚዎችን ቅሬታ በመያዝ ችግሩ ለምን ተፈጠረ ለሚለው የዩኒቨርሲቲው ምክትል ፕሬዚደንት ሀብቴ ሉላ ይህን ይላሉ። አውቋለሁ ኬዙን። ራዲዮሎጂስቶች አሉን፣ ስፔሻሊስት ሐኪሞች ማለት ነው አሉን። ጠቅላላ ሐኪም አድርገን ቀጥረናቸው ወደ ስፔሻሊቲ ትምህርት ልከናቸው ሰልጥነው የመጡ ናቸው። እነዚህ ሐኪሞች ሁለት ናቸው። ከሁለቱ አንዱ በቅርብ ጊዜ አንድ ወር ከምናምን አካባቢ ይሆናል ጠፍቷል። የት እንደጠፋ ማወቅ ባንችልም ማለት ነው። ሶ አንዱ ተክቶ የሚሰራው ሌላ አብሮት የሚሰራ አንድ ጓደኛው አለው፣ እንደዚሁ ስፔሻሊስት ሐኪም ነው። እሱ እንደ ሪዘርቭ ተይዞ እየተሰራ ነበረ። መሰል ለሚፈጠሩ ችግሮች ዘላቂ መፍትሄ ለመስጠት እየሰራን ነውም ብለዋል ምክትል ፕሬዚደንቱ። እንደዚህ አይነት ባለሙያዎች ቁጥራቸው በዛ ተደርጎ ያስፈልጋሉ፣ ያው ገበያ ወጥቶ ቅጥር ስለሚያስፈልግ ማለት ነው። ኤንድ በተጨማሪነት ደግሞ በዚሁ ዘርፍ እያሰለጠናቸው ያሉ ሐኪሞች አሉን፣ ኦልሞስት ሊጨርሱ የደረሱ ማለት ነው። ሶ ኢቨን ገበያ ላይ እንኳን ባናገኝ እነሱን አምጥተን የምናሰራባቸው ሜካኒዝሞች እየተነጋገርንም ጭምር ስለሆነ አይ ቲንክ በዚህ መልኩ የተፈጠረ ችግር ነው። የወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ከተመሰረተ ጀምሮ በአጠቃላይ 200 ሺህ ለሚደርሱ ታካሚዎች አገልግሎት መስጠቱን አስታውቋል።